ተነስተልን ተመልካቾቻችን እንደምናላችሁ የአውሎ ሚዲያ ነው የዛሬ የሚያዝያ 2013 የአውሎ ማለዳዎች ነው ጀመሩ ኮሪዎች ጋር በቃሎላም ራው ነኝ በቅድሚያም አረስተ ዜናዎችን ልንገራችሁም ፕሬዝዳንት ሳያስ አፈወርቂ ከአሜሪካው የምስራቅ አፍሪካ ተወካይና ልዑኮቻቸው ጋር ትላንት በአስመራ ተወያይተዋል ይህ በእንዲህ እንዳለ የአፍሪካ ቀንድ ተወካይ ልዑክ ከግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በህዳሴ ግድቡ ጉዳይ ላይ መነጋገራቸው ተሰምቷል በዝርዝር እናያለን የቡድን ሰባት ሀገራት አሁንም በትግራይ ያለው ሁኔታ የቀጠለው ግጭትና የሰባዊ መብትና የሰባዊ ድጋፍ ቀውስ በእጅጉ ያሳስበናል ብለዋል። ኢትዮጵያ የፖሊስ አደረጃጀቷን የምትቀይርበት አዲስ ጥናት እየቀረበ ነው። በዚህም የክልልና የፌደራል ፖሊስ ስልጣን ወሰን ተበጅቶላታን ተብሏል። በሌላ በኩል ደግሞ የሀገሪቱ ፖሊስ ስያሜና የማዕረግ መጠሪያዎች እንዲቀየሩ ጥናቱ ያስረዳል ነው የተባለው በዝርዝር እናያለን። በድሬዳዋ በትላንትናው ዕለት በጣለው ዝናብ ድጋሜ 3 ሰዎች ሞታቸው ተሰምቷል። ባለፈው ሳምንት በተመሳሳይ በድሬዳዋ በጣለው ዝናብ ምክንያት 3 ሰዎች ሞታቸው ይታወሳል። ሶማሊያ ከጎረቤቷ ኬንያ ጋር ያቋረጠችውን ዲፕሎማሲያዊ ግንኙነት እንደገና ለመጀመር እየጣረች ነው ተብሏል። በዝርዝር እንመለከተዋለን። ተመልካቾቻችን አውሎ ሚዲያን ሰብስክራይብ ላይክ እና ኮሜንት አድርጉ አሁን ወደ ዝርዝሩ አልፋለሁ። የኤርትራው የረጅም ጊዜ የሆኑት ፕሬዝዳንት ሳያስ አፈወርቂ ከአሜሪካ የምስራቅ አፍሪካ ልዩ ልዑክ መሪ ከሆኑት ፊልትማን ጋር ተወያይተዋል ነው የተባለው። ፊልትማን ከኤርትራው ፕሬዝዳንት ሳያስ አፈወርቂ ጋር ትላንት መወያየታቸውን አስታውቀዋል። በጂፍሪ ፊልትማን የሚመራው የአሜሪካ የአፍሪካ ቀንድ ልዑክ ነው አስመራ ገብቶ ትላንት ውይይት ያደረገው። ታዲያ ውይይቱ የተካሄደው ኢሳያስ አፈወርቂ ከሱዳን ካርቱም ከመለሳቸው በኋላ ነው። የኤርትራው ፕሬዝዳንት ሳያስ አፈወርቂ ልዑኩን ከድሮ በተለየና ለማንም ባላደረጉበት ሁኔታ አሸብርቀው ተቀብለውታል ተብሏል። ፕሬዝዳንት ሳያስ በአፍሪካ ቀንድ ያሉ ችግሮችን ለፍታት የሚደረገው ጥረት ከአሜሪካ ጋር በትብብር ለመስራት ዝግጁ መሆናቸውን እንዳስረዱ ነው የኢንፎርሜሽን ሚኒስትሩ አቶ የማነ ገብረ መስቀል በትዊተር ገጻቸው ያሳወቁት። አምባሳደር ፊልትማን በበኩላቸው በአፍሪካ ቀንድ እየታዩ ባሉ ችግሮች ዙሪያ የአሜሪካ አስተዳደር ያለውን አመለካከትና እይታ ለፕሬዚዳንት ኢሳያስ አፈወርቂ እንዳብራራላቸው የኤርትራ ኢንፎርሜሽን ሚኒስቴር በጻፉት መረጃ ተረድተናል። በፕሬዚዳንት ኢሳያስ አፈወርቂና በፊልትማን ቡድን መካከል የነበረው ውይይት 4 ሰዓት ጨርሰ ነው ሲባል በዝርዝር ግን ምን ላይ እንደተወያዩ ይፋ አልተደረገም። ከሰሞኑ ኤርትራ አሜሪካ የቀጠናውን ጉዳይ ሳትረዳ እየረበሸች ነው፣ ምዕራባውያንም ምስራቅ አፍሪካን ጉዳይ አልተረዱም፣ ችግር እየፈጠሩ ነው ሲሉ ማስተዋወቅ ይታወሳል። ታዲያ ፊልትማን በዚህ ጉዳይ ላይ ምን አሏቸው የተባለ ነገር የለም። በሌላ በኩል የአሜሪካ አፍሪካ ቀንድ ልዑክ ከግብጹ ፕሬዝዳንት አልሲሲ ጋርም ተወያይተዋል። የአሜሪካ አፍሪካ ቀንድ ልዑክ ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በህዳሴ ግድቡ ላይ ነው የተወያዩት ነው የተባለው። ባለፈው ማክሰኞ ግብጽ የገቡት ልዑኩ ጄፍሪ ፊልትማን ትላንት ነው የግብጹን ፕሬዝዳንት አብዱል ፈታህ አልሲሲን ያነጋገሩት የተባለው። አብዱል ፈታህ አልሲሲ ከአሜሪካ በግድቡ ምክንያት ለተነሳው ውዝግብ መፍትሄ ለማግኘት ውጤታማ ሚና እንድትጫወት ጠይቀዋል ተብሏል። ግድቡ የሀገራቸውን ህልውና ጉዳይ መሆኑን ተናግረው ግብጽ የዋፍላጎቷን የሚጎዳ ማንንም እንደማትቀበል አስታውቀዋል ተብሏል። በተጨማሪም ፊልትማን የግብጽ ውጭ ጉዳይ ሚኒስትርን ያነጋገሩ ሲሆን የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር ጥንቃቄ ለሚፈልገው ለዚህ ጉዳይ መፍትሄ ለመሻት ከልብ እንዳሳሰባቸው ተነግረዋል። ፊልትማን በቀጣይ ሱዳንና ኢትዮጵያን እንደሚጎበኙም ነው ዶቼ ቬለ የዘገበው። የቡድን ሰባት አባል ሀገራት አሁንም በትግራይ ያለው ሁኔታ የቀጠለው ግጭትና የሰባዊ መብትና የሰባዊ ድጋፍ ቀውስ በእጅጉ አሳስቦናል ብለዋል። ከአንድ ወር በፊት የቡድን ሰባት አባል ሀገራት በትግራይ ላይ የያዙትን አቋም አሁንም ደግመውታል። ይህም ምንድን ነው? በትግራይ ያለው ሁኔታ የቀጠለው ግጭትና የሰባዊ ጥሰት እንዲሁም የሰባዊ ቀውስ በእጅጉ አሳስቦናል የሚል ነው። የሲቪሎች ወይም የሰላማዎች ግድያም፣ የሴቶች አስገድዶ መደፈር፣ የወሲባዊ ብዝበዛና ሌሎች ጾታዊ ላይ የተመሰረቱ ጥቃቶችም ነው ያወገዘው ቡድን ሰባት። የሃይማኖታዊና ባህላዊ ቅርሶች መውደምና መዘረፍ አሳስቦኛል ያለው የቡድን ሰባት አባል ሀገራት ጉባኤም በመቶ ሺዎች የሚቆጠሩ የትግራይ ተወላጆችና የኤርትራ ስደተኞች በግዳጅ ማፈናቀሉንም አውግዟል። በኢትዮጵያ የሰብአዊ መብት ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር መካከል የተፈጸሙትን የሰብአዊ መብት ጥሰቶችን ለማጣራት የተደረገውን ስምምነት የቡድን ሰባት አባል ሀገራት በደስታ ተቀብለውታል ተብሏል። ሁሉም ወገኖች በፍጥነት ግጭት እንዲያቆሙ፣ የዜጎችን ደህንነት እንዲያረጋግጡ፣ የሰብአዊ መብቶችና ዓለም አቀፍ ሕጎችንና የሚዲያ ነጻነትና ተደራሽነት እንዲያከብሩ በድጋሚ ጥሪ አቅርበዋል። የሰብአዊ ጥሰትና ጾታዊ ጥቃቶችን የፈጸሙ ተጠያቂ እንዲሆኑ ጥሪ ያቀረቡ የቡድን ሰባት አባል ሀገራት የውጭ ኃይሎች በትግራይ መኖራቸው እጅግ የሚረብሽና መረጋጋትን የሚያሳጣ ነው ብሎታል። የኤርትራ ኃይሎች ከትግራይ ለመውጣት የኢትዮጵያና የኤርትራ መንግስታት የሰጡትን መግለጫ እንደሚቀበሉ ገልጸው
ነገር ግን ማስወጣቱ ገና ለመጀመሩ እንዳሰጋቹ ገልጸዋል። የኤርትራ ወታደሮች የማስወጣት ሂደቱ መፋጠን አለበት ነው የሚሉት እነዚህ የቡድን 7 አባል ሀገራት። በትግራይ ክልል ሁሉን አቀፍ ግልጽ የሆነ የፖለቲካ ሂደት እንዲፈጠር ጥሪ ያቀረቡ ሲሆን ዛሬም ለኢትዮጵያ አንድነትና የግዛት አንድነት ቁርጠኛ መሆናችንን እናረጋግጣለን ብለዋል። በኢትዮጵያ ታማኝ ምርጫና ብሔራዊ እርቅ እንዲኖር ለማስቻል ሁሉን አቀፍ የፖለቲካ ሂደት እንዲኖር የቡድን 7 አባል ሀገራት ጥሪ አቅርበዋል። አባል ሀገራቱ ከዚህ በፊትም ተመሳሳይ አቋም ማንጸባረቃቸው የሚታወስ ሲሆን ያንኑ አቋማቸውን አጽንተው ነው አሁን በለንደን በተካሄደው ጉባኤ ላይ ውሳኔ ያሳለፉትም። የሀገሪቱ ፖሊስ ሲያሜና የማረግ መጥሪያዎች እንዲቀየሩ ጥናት ቀርቧን ተብሏል። በፌደራል ፖሊስ ኮሚሽን አጠቃላይ ማሻሻያ ስራዎች ላይ የተከናወኑ ያለ የጥናት ስራዎች ያከናወነ የሚገኘው የሰላም ሚኒስቴር ባስጠናው ጥናት የፌደራል ፖሊስ ኮሚሽን የፌደራል ፖሊስ ዋና ጠቅላይ መምሪያ የሚል ሲያሜ እንዲኖረው ሐሳብ ቀርቧል። በክልል ደረጃ የሚደራጁ የፖሊስ ኮሚሽኖች ደግሞ አንድ ደረጃ ዝቅ ብለው በክልሉ ሲያሜ በጠቅላይ መምሪያ ደረጃ እንዲደራጁ ታስቧል ነው የተባለው። በዚህም መሰረት የኦሮሚያ ፖሊስ ኮሚሽን ወደ ኦሮሚያ ፖሊስ ጠቅላይ መምሪያ፣ የአማራ ክልል ፖሊስ ኮሚሽን ወደ አማራ ፖሊስ ጠቅላይ መምሪያ ሲያሜያቸው እንዲቀየር፣ ሌሎች የክልል ፖሊሶች ኮሚሽን አደራጅተም በዚህ መልኩ እንዲደራጅ የሚያደርግ ጥናት መቅረቡን ነው የተሰማው። አጠቃላይ የፌደራልና የክልል ፖሊስ አደረጃጀት የሚገልጸው በሰነዱ ላይ የፖሊስ ተልዕኮ በዋናነት ከዜጎች ሰብአዊና ዲሞክራሲያዊ መብቶች ጋር እጅግ የተቆራኘ በመሆኑ ከሁሉም በፊት ውስጣዊና ውጫዊ የአደረጃጀት ስርዓቱ በግልጽ አሰራርና ፍልስፍና መገንባት አለበት ይላል። ከዚህ ባለፈው የፖሊስ አገልግሎት የሚሰጡ ተቋማት በግልጽ የአደረጃጀት ስርዓት ካልተደራጁም የስርዓት ወይም የኃላፊነት ግጭትና ፍላጎት ወይም የጥቅም ግጭቶች መፍጠር፣ የሰጣቸውን ተልዕኮና የተቋቋሙበት ዓላማ መሳት ላልተፈለገ ግጭትና መስዋዕትነት ይዳረጋሉ ነው የሚለው ሰነዱ። የፌደራልና የክልል ፖሊስ ኮሚሽን አደረጃጀት እስከዛሬ በኮሚሽን የአደረጃጀት መጠሪያ በተመሳሳይ ቅርጽ መደራጀታቸው መመሪያዎችና ተልዕኮዎችን በመቀበል ደረጃ ችግር ሆኖ መቆየቱን ነው ይህ የውይይት ሰነድ የሚያሳየው። ለዚህም ይመስላል በአዲሱ አወቃቀር የክልል ፖሊስ ኮሚሽን ወይም በአዲሱ መጠሪያ የክልል ፖሊስ ጠቅላይ መምሪያ የስልጣን ወሰን ሰፍሮ ለመስጠት የታሰበው። የክልልና የፌደራል ፖሊስ የስልጣን ወሰን ተወስኗል ነው የተባለው። የፖሊስ አደረጃጀት ፍልስፍና የፌደራል ስርዓቱን ቅርጽ እንደሚከተል ይገልጽና በፌደራል ደረጃ የሚኖረው የፖሊስ አደረጃጀት የሚኖረው ስልጣን በዋነኛነት ለፌደራል ፍርድ ቤቶች የተሰጡ የስልጣን ወሰኖችን መሰረት የሚያደርግ ሲሆን የክልል ፖሊስ ስልጣን ምንጩ ለክልል ፍርድ ቤቶች በተሰጡ ስልጣን ወሰኖች ውስጥ ሆኖ ከየስራ ክፍሎቹ ለየት ያለ ባህሪና ተልዕኮ ጋር የተገናኘ ይሆናል ይላል ሰነዱ። ፌደራል ፖሊስ ኮሚሽንና የክልል ፖሊስ ኮሚሽኖች ከአስተዳደር ክልል ወሰን የተሻገረ የጋራ ወንጀል የመቆጣጠር የተዋረደ የጋራ ስራ ብዙ መሰናክሎች የነበረበት በመሆኑ ይህንን ችግር ለመፍታት የሚያስችል ግልጽ አሰራር ማስቀመጥ መፍትሄ መሆኑን ይጠቁማል። በህጉ መሰረት ለፌደራልና ለክልል አስተዳደሮች ተለይተው የተሰጡ ተግባራት እንደተጠበቁ ሆነው ፖሊሳዊ ተልዕኮ በባህሪው ድንበር አልባ መሆኑን ከግንዛቤ ማስገባት የጋራ መግባቢያ ሰነድ በማዘጋጀትና የህግ ድጋፍ እንዲኖረው በማድረግ በትብብርና በአጋርነት መፈጸም አለበት ሲል በአጽንኦት አስቀምጧል ሰነዱም። የዚህም የተጠሪነት ወይም የስልጣን ተዋረድ አስፈላጊነት ክልሎች ባላቸው የፖሊስ ኮሚሽን አደረጃጀት ምክንያት ከማዕከል ጋር ያለውም አሊያም ከፌደራል ፖሊስ ኮሚሽን ጋር የነበራቸውን ግንኙነት እንደ ሀገር የጋራ ራዕይ ሰንቆ ለጋራ የደህንነት መረጋገጥ ከመንቀሳቀስ ይልቅ በክልሎች የመጣጠር ውስንነት በመስተዋሉ መሆኑን የሚያብራራው ጥናቱ ይህ ችግር ለመፍታት ያለመ የአደረጃጀት ክለሳ ስለመሆኑ ይጠቁማል። የፖሊስ አደረጃጀት መዋቅሩ ኮሚሽን ከሚለው ስያሜ ወደ ጠቅላይ መምሪያ ስያሜ ለመቀየር አስፈላጊ ከሆኑት መነሻዎች መካከል ለፌደራልና ለክልል በህግ በተሰጡ ህገ መንግስታዊ ተልዕኮዎች መነሻነት መሆኑን የሚያብራራው ይህ ሰነድ ሌላው አብይ ምክንያት ደግሞ የፖሊስ አደረጃጀት አጠቃላይ ዓላማና ግብ ኢትዮጵያዊ የሆነ የፖሊስ ተቋም በመገንባት ላይ ያተኮረ ሆኖ የአደረጃጀት ቅርጹና ይዘቱ የፌደራል አወቃቀሩን የተከተለ ይሆናል ሲል ተቋሙን ከሀገሪቱ ተጨባጭ ሁኔታ ጋር አዋህዶ ይበልጥ መልክ ለማስያዝ የሚያስረዳ ነው ተብሏል። ከተቋሙ መጠሪያ ስም ለውጥ ባሻገር ከዚህ ቀደም በፖሊስ አገልግሎት ውስጥ ይሰጡ የነበሩ የማዕረግ መጠሪያ ጭምር ሀገራዊ ለማድረግ የሚያስችል ጥናት መቅረቡ ነው የተሰማው። ዋዜማ ሬዲዮ እንደዘገበው ከሆነ ይህ ጥናት በቅርብ ጊዜ በጠቅላይ ሚኒስትሩና በምክር ቤት ቀርቦ ተግባራዊ ይደረጋል ተብሏል። በድሬዳዋ ከተማ በጣለ ዝናብ አሁንም ሰዎች መሞታቸው ተሰማ። በድሬዳዋ ከተማ ከትላንት በስቲያ በጣለው ከባድ ዝናብ ሳቢያ የአንድ መኖሪያ ቤት አጥር ግንብ ፈርሶ በመኖሪያ ቤት ላይ በወደቁ የሶስት ሰዎች ህይወት ያለፈ ሲሆን መብረቅ አደጋ የአንድ ሰው ህይወት ማሳለፉ ተገልጿል። በቀበሌ 8 ልዩ ስሙ ለጋሬ ከመንገድ በላይ ተብሎ ከሚጠራው አካባቢ ከሌሊቱ 9 ሰዓት ጀምሮ በድሬዳዋ ከተማ በጣለው ከባድ ዝናብ የአንድ መኖሪያ ቤት አጥር ተደርምሶ በአቅራቢያው ባለው መኖሪያ ቤት ላይ በመውደቁ በቤቱ ውስጥ ተኝተው የነበሩ የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ህይወት አልፏል። ህይወታቸው ያለፈው የ12 ዓመት የ3 ዓመትና የ2 ወር ህፃን ልጅ ሲሆን የልጆቹ ወላጅ እናትና አንድ ወንድ ልጃቸው ላይ ከባድ የአካል ጉዳት ደርሶባቸው ድሬዳዋ ድል ጮራ ሪፈራል ሆስፒታል በህክምና ላይ ይገኛሉ የተባለው። በልጆቹ አባት ላይም ቀላል የአካል
ጉዳት ድርሷል ተብሏል። በሌላ በኩል በቀበሌ 01 መልካጅ ጀብዱ ከቀኑ በ9 ሰዓት በጣለው መብረቅ የኢትዮ ጅቡቲ ምድር ባቡር ግቢ ውስጥ በስራ ላይ በነበሩ ሁለት ግለሰቦች ላይ መብረቅ በመውደቁ በአንደኛው ግለሰብ ላይ የሞት አደጋ ሲያስከትል በሌላው ግለሰብ ላይ የአካል ጉዳት በመድረሱ በማርያም ወርቅ ሆስፒታል በሕክምና ላይ ይገኛሉ ተብሏል። ባሳለፍነው ሳምንት ሚያዝያ 24 በድሬዳዋ የአንድ ድርጅት አጥር ፈርሶ በአደጋው የ9 ሰዎች ህይወት ማለፉ አይዘነጋም። በቀጣይ ቀናትም ዝናብ ጥሎ የጎርፍ አደጋ ሊደርስ ስለሚችል ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ የድሬዳዋ ከተማ አስተዳደር አስታውቋል። በዘንድሮ ዓመት የሚጥለው ዝናብ መጠን በከፍተኛ ደረጃ እየጨመረ በመሆኑ የኢትዮጵያ ሜትሮሎጂ ኢንስቲትዩት በራሱም ተጠንቀቁ ሲል ማስታወሱ ይታወሳል። በደቡብ ክልል ኮንሶ ዞን ካራት ከተማ ሰዓት ላፊ ታወጀ። ካራት ከተማ አስተዳደር እንደሚለው ከሆነ ከዚህ ቀደም በተናጠልም ሆነ በቡድን በመደራጀት የመንግስትና የግለሰቦችን ንብረት የመስረቅና የመቀማት ድርጊቶች የዕለት ተዕለት የሌቦችና የዘራፊዎች ተግባር ሆኖ ቆይቷል ነው የተባለው። የጸጥታ ኃይል ይህንን አስጸያፊ መጤ ድርጊት ነው ያለውን ለመመከት የተለያዩ ስልቶችን በመጠቀም ከነዛ ሌቦችና ዘራፊዎችና ቀማኞች በብዙ ጥረት በህግ ቁጥጥር ስር እንዲውሉ አድርጓል፣ በማድረግም ላይ ይገኛለው ነው ያለው። ነገር ግን ይላን ከተማ አስተዳደሩ አብዛኛው እየተሰወሩና በድብቅ እየተራጁ ጨለማን ተገን በማድረግ በሰፈር ውስጥና በቀበሌያት እንዲሁም በመንግስት መስሪያ ቤቶች ላይ ከፍተኛ ደረጃ የስርቆት ድርጊቶች ቀጥለዋል፣ ይህንንም መንግስት ደርሶባቸዋል ሲል አስረድቷል። በተጨማሪም ስድስተኛውን አገራዊ ምርጫ ለማወክና ህብረ ብሔራዊ አንድነታችን ለማጠልሸት ሌት ተቀን እየሰሩ ያሉ ጸረ ሰላም ግለሰቦችና ቡድኖች እንዳሉ መንግስት ደርሶባቸዋል፣ ክትትል እያደረገ ይገኛል የሚለው የኮንሶ ዞን። በዚህም ምክንያት ነው በካራት ከተማ ደረጃ መንግስት ሁኔታውን በማጤን ለህብረተሰቡ ደህንነት ሲል የሰዓት እላፊ ቁጥጥር ገደብ እንዲበጅለት የወሰነው ተብሏል። በገደቡ ማንኛውም ግለሰብ ከምሽት 3 ሰዓት ጀምሮ እስከ ማለዳው 11 ሰዓት ድረስ መንቀሳቀስ የተከለከለ ሲሆን እንዲሁም ባለ 2 እግርና 3 እግር ባጃጅ ተሽከርካሪዎች ከምሽት 2 ሰዓት ጀምሮ እስከ ማለዳው 12 ሰዓት ማሽከርከር ተከልክለዋል ነው የተባለው። ማንኛውም ሆቴል፣ ምግብ ቤትና መጠጥ ቤት ከምሽት 3 ሰዓት በኋላ አገልግሎት መስጠት ተከልክሏል ተብሏል። በኮንሶ ዞን በተደጋጋሚ በሚፈጠር ግጭትና ታጣቂዎች በሚፈጽሙት ጥቃት በርካቶች ህይወታቸው ያለፈ ሲሆን በርካቶች ደግሞ ከመኖሪያቸው ተፈናቅለዋል። ሶማሊያ አቋርጣ የነበረውን ዲፕሎማሲያዊ ግንኙነት ከኬንያ ጋር ለመቀጠል ልቧ አራርቷል ተባለ። ሶማሊያ ከጎረቤት ኬንያ ጋር ያቋረጠችውን ዲፕሎማሲያዊ ግንኙነት እንደገና መጀመሯን የሶማሊያ ፕሬዚዳንት ፎርማጆ ቃል አቀባይ አብዱረሺድ ሐሺ በትዊተር ገጻቸው አስታውቀዋል። ሶማሊያ ዲፕሎማሲያዊ ግንኙነቷን እንደገና የጀመረችው በኳታር አሸማጋይነት እንደሆነ ነው ቃል አቀባዩ የጠቀሱት። ዲፕሎማሲያዊ ግንኙነቱ እንደገና የሚጀምረው ለቀጠናው ሰላምና ደህንነት ሲባል እንደሆነ ቃል አቀባዩ ጠቅሰዋል። ሶማሊያ ከኬንያ ጋር ዲፕሎማሲያዊ ግንኙነቷን ያቋረጠችው ከጥቂት ወራት በፊት የኬንያ መንግስት በሀገሩ ለተገንጣይ ራስ ገዝ ሶማሌላንድ ፕሬዚዳንት ሙሴ ቢሂ ኦፊሳላዊ የሀገር መሪ አቀባበል ማድረጉን በመቃወም ነበረ። ይህንን ተከትሎም ሶማሊያ በኬንያ ናይሮቢ ያሉ ልዑኮቿና ዲፕሎማቶቿን ስትጠራ፣ ኬንያ ደግሞ በሶማሊያ ያሉ ልዑኮቿና ቡድኖቿን በመጥራት በቃን ግንኙነታችን ብለው ነበረ። ታዲያ ፋርማጆ አሁን በስልጣን መውደቂያቸው ዋዜማ ላይና እየተነቃነቀ ባለው መንበራቸው መካከል ሆነው ነው በኳታር አማላጅነት ከኬንያ ጋር ዲፕሎማሲያዊ ግንኙነት ጀምሮ የተባለው። ተመልካቾቻችን የዛሬ አውሎ ማለዳ ወሬዎች ነበሩ። ከወሬዎች ጋር ቆይታ ያደረኩት በቃሉ አለምራኒ መልካም ጊዜ እመኛለሁ።